የምድራችን አስፈሪዎቹና ሚስጥርን እየተሸከሙት ግኝቶች ምድር ሚስጥራዊ እንደመሆኗ መጠን የማናውቃቸውንና ግራ የሚያጋቡንን ፍጥረታት ተሸክማ የምትኖር ናት። እስካሁን በምርምር ከምድር ፍጥረታት 5% የሚሆነውን ብቻ ማወቅ ተችሏል። የተቀሩት ግን ድብቅ ሆነው አሁንም አሉ። ታዲያ ድብቅ የሆኑትንና ምድር ላይ ይኖራሉ ብሎ የሚያስቧቸውን ነገሮች ተመራማሪዎች በፊልምና በልብ ወለድ መልክ እያስቃኙን ይገኛሉ። ከዚህ ውጭ በአንዳንድ ቦታዎች ላይ በድንገት ካልሆነም በተመራማሪዎች በቁፋሮ የተገኙ ምንነታቸው ያልታወቁ ፍጥረታት አጥሞች፣ መገልገያ ቁሶችና ምስሎች የዓለምን ድብቅነት ይበልጥ ያጎሉና ብዙዎች ላይ ፍርሃትንና ጥርጣሬን የፈጠሩ ናቸው። በዚህ ጊዜም በጥልቅ ውቅያኖሶች፣ በጥቅጥቅ ደኖችና በበረሃዎች ውስጥ በርካታ ምንነታቸው ያልታወቁ ፍጥረታት አጥሞችና ቁሶች ተገኝተዋል። አብዛኞቹ በመንግስታት ለህዝብ ይፋ እንዳይሆኑ ቢደረጉም አንዳንዶቹ በድንገት ይፋ ሆነዋል። ለመሆኑ እነዚህ ግኝቶች ምንድን ናቸው? ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ በተመራማሪዎች በድንገት የተገኙትን አስፈሪ፣ አስገራሚና ድንቅ ግኝቶች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት። አራተኛ፣ ቫምፓየር ግሬቭስ። ቫምፓየሮች ገና ከጥንት ጀምሮ አሁን ድረስ ዓለምን እያከራከሩ የቀጠሉ ሰው መሳይ ፍጡራን ናቸው። ሳይንቲስቶች እነዚህን ፍጡራን ሲገልጿቸው የሰው ደም እየጠጡ የሚኖሩና አርጅተው የማይሞቱ ናቸው ሲሉ ይገልጿቸዋል። በዚህ ጊዜም ሰዎች ሁለት ቦታ ተከፍለው ቫምፓየሮች አሉና የሉም ብለው ሲከራከሩ ይሰማል። ሳይንሱ ለዚህ እርግጥ የሆነ መልስ ባይሰጥም ከቅርብ ጊዜ ወዲህ ግን ቫምፓየሮች በምድር ላይ ይኖሩ እንደነበር የሚጠቁሙ ምልክቶች ተገኝተዋል። ከነዚህ ውስጥም ዋነኞቹ በሀገረ ፖላንድ የተገኙት የቫምፓየር መቃብሮች ናቸው። እነዚህ የቫምፓየር አጽሞች ገና በ18ኛው ክፍለ ዘመን እየተቀበሩ እንደሆኑ ሳይንቲስቶቹ ይናገራሉ። በ18ኛው ክፍለ ዘመን ደግሞ በበርካታ መጽሐፍት ላይ ቫምፓየሮች በብዛት የታዩበትና ይታደኑ የነበሩበት ጊዜ እንደሆነ ተጽፎ ተቀምጧል። ታዲያ እነዚህ በሀገረ ፖላንድ የተገኙት አጽሞች ከነዚህ ጋር ሊገናኙ ይችላል ተብሎ ይገመታል። ይኸውም የተገኙት አጽሞች የፊት ጥርሳቸው ከሰው ልጆች የተለየ ሲሆን በተጨማሪም የተቀበሩበት ቦታ አንገታቸው ላይ ስለታማ ማጭዶች ተደርጎባቸዋል። የእግሮቻቸው ጣቶችም ቢሆኑ በብረቶች ታስረው ነበር። ይኸውም ሰዎቹ ይህንን ያደረጉት ቫምፓየሮቹ መቃብር ፈንቅለው ይወጣሉ ከሚል ስጋት እንደሆነ ተመራማሪዎቹ ይናገራሉ። በተጨማሪም መቃብራቸው ላይ ትላልቅ ድንጋዮች ተጭኖባቸው ነበር። የቫምፓየሮች መቃብር ከዚህ ውጪ በዛው በሀገረ ፖላንድ በቅርብ ጊዜ በ17ኛው ክፍለ ዘመን እየተቀበሩ ሬሳዎች ተገኝተዋል። እነዚህ መቃብሮች የእናትና የልጅ ሲሆኑ በመጀመሪያ የተገኘው የህፃን ልጅ መቃብር ነበር። ይህ ህፃን ሲቀበር ከ5 እስከ 7 ዓመት የሆነው እንደነበር ተመራማሪዎቹ ይናገራሉ። ህፃኑ የተቀበረው ከሰዎች አቀባበር በመለየት ፊቱ ወደ መሬት ተዘቅዝቆ ሲሆን የእግሮቹ ጣቶችም በብረት ተቆልፈው ነበር። ታዲያ ይህ አጽም ከተገኘ በኋላ ወዲያውኑ ሌላ የትልቅ ሰው አጽም የተገኘ ሲሆን በተደረገው ጥናትም ይህ አጽም የሴት እንደሆነና የልጁ እናት እንደሆነች አረጋግጠዋል። የተቀበሩት በተመሳሳይ ጊዜ ሲሆን እሷም እየተቀበረችው ፊቷ ተዘቅዝቆና አንገቷ ላይ ማጭድ ተደርጎባት ነበር። ይኸውም መቃብር ፈንቅለው እንዳይነሱ በማሰብ የተደረገ እንደሆነ ተመራማሪዎች ይናገራሉ። በእነዚህ ምክንያቶችም ብዙዎች በቫምፓየሮች እንዲያምኑ ተገደዋል። ሶስተኛ፣ ሞዓ በርድ ፉት። ምድር ላይ ቁጥራቸው በውል ያልታወቀና በርካታ እንስሳት ኖረው አልፈዋል። አሁንም በሚሊዮን የሚቆጠሩ የእንስሳ ዘሮች ምድር ላይ እየኖሩ ነው። ታዲያ አሁን ላይ 8.7 ሚሊዮን የሚጠጉ እንስሳ ዘሮች ቢኖሩም የጠፉትም በርካታ ናቸው። እንደ ተመራማሪዎች ገለጻ እስካሁን 95% የሚሆኑት የምድር ፍጥረታት ከምድረ ገጽ ጠፍተዋል። ከነዚህ መካከል ደግሞ ሞዓ የተሰኙት ግዙፍ ወፎች ዋነኞቹ ናቸው። እነዚህ ግዙፍ ፍጥረታት በምድር ላይ ይኖሩ እንደነበር በታሪክ ሲወራ ቆይቷል። ቢሆንም ነበሩ ወይንም አልነበሩም ለማለት የሚያስደፍር ፍንጭ ተገኝቶ አያውቅም። ይህ የወፍ ዘር በምድር ላይ ይኖር እንደነበር የታወቀው በ1843 ዓመተ ምህረት ሲሆን ከዛ በኋላም አጽሞቹን ማግኘት ተችሏል። እንስሳቱ ከ800 ዓመታት በፊት ከምድረ ገጽ እንደጠፉ ይታመናል። ታዲያ እነዚህ ከ3.6 ሜትር በላይ ርዝማኔና ከ250 ኪሎ ግራም በላይ ክብደት ያላቸው ወፎች ዘር እግር በሀገረ ኒውዚላንድ ዋሻ ውስጥ ተገኝቷል። ይህ በተመራማሪዎች የተገኘው እግር ከ3300 ዓመታት በላይ ያስቆጠረ እንደሆነ ይናገራሉ። በተጨማሪም እግሩ ያልበሰበሰና ጥፍሩ ጭምር አሁን ድረስ ያለ ነው። ይህ እግር ምናልባት በአውሬዎች ወደ ዋሻው መጥቶ ሊሆን እንደሚችል ተመራማሪዎቹ ይገምታሉ። ግኝቱም ምድር ላይ ድንቅ ከተባሉ ግኝቶች ውስጥ ዋነኛው ነው። ብዙዎችም እነዚህ ወፎች ምድር ላይ መኖራቸው እጅጉን ያስገርማቸዋል።
ሁለተኛ ስኮቲሽ ፍራንክስቴን ማሚ ይህ ሚስትራዊ የሆነ አጽም የተገኘው በሀገረ ስኮትላንድ ሲሆን ተመራማሪዎች አሁን ድረስ ከዚህ አጽም ጀርባ ያለውን ሁኔታ ሊፈቱ አልቻሉም። አጽሙ 3000 ዓመታትን ያክል እንዳስቆጠረ የሚናገሩ ሳይንቲስቶች አጽሙ ላይ ባደረጉት የዲኤንኤ ምርመራ አጽሙ ከሁለት ጾታዎች የተዋቀረ ነው። ይኸውም ይህ አጽም የጭንቅላቱ ቅል እጅና እግሮቹ የሴት ሲሆን የተቀረው አካሉ ደግሞ የወንድ ነው። በተደረገው ጥናትም አጽሞቹ ከተለያዩ ሁለት ሰዎች አጽም ሲሆን እዚህ ቦታ ላይ የተቀበሩትም ከሞቱ ከ600 ዓመታት በኋላ እንደሆነ ታውቋል። የተቀበሩት በሚያስገርም መልኩ ህፃናት በእናታቸው ሆድ ውስጥ ሆነው በሚይዙት ቅርጽ አይነት ነው። ታዲያ ተመራማሪዎች የነዚህ ሁለት ሰዎች አጽም እንዴት በስነ ስርዓቱ ቦታውን ሊይዝ ቻለ? እንዴትስ የጎደለና ትርፍ አጽም አልተገኘም ለሚለው መልስ የላቸውም። በመላምት ደረጃ ግን ምናልባት የጥንት ዘመን ምርምር ወንድና ሴትን ለማዳቀል የሞከሩበት ሊሆን እንደሚችል ግምታቸውን አስቀምጠዋል። ይህ አጽምም አሁን ድረስ ሚስጥራዊ እንደሆነ ቀጥሏል። አንደኛ ሁፑት ቤላ ዳውን ዘ ዊቸል። ይህ ቃል በፊልም ካልሆነም በመጽሐፍት ላይ አንብባችሁ ታውቁ ይሆናል። ታዲያ ከዚህ ጽሑፍ ጀርባ ያለው ታሪክ ምን ይመስላችኋል? ለዚህ ታሪክ መነሻው በሀገር እንግሊዝ የተገኘው የአንዲት ወጣት አጽም ነው። ይህ አጽም የተገኘው በአራት ወንድማማቾች ሲሆን ህፃናቱ ወደ ጫካው የሄዱት ወፎችን ለመያዝ ነበር። ታዲያ ዊቸልም የተባለው ዛፍ ላይ ወፎች ስለሚበዙ ከመሃላቸው ከፍ ያለው ልጅ ዛፉን በመውጣት ላይ ሳለ አጽም ይመለከታል። መጀመሪያ ያየው የእንስሳት አጽም ቢመስለውም አውርደው ሲመለከቱት እጅጉን ይደነግጣሉ። ወደ ቤት ተመልሰው ለቤተሰብ ላለመናገር ቢሞክሩም ባለመቻላቸው ተናግረው ለፖሊስ መረጃ ይደርሳል። ታዲያ ፖሊሶቹ ዛፉ ላይ ባደረጉት አሰሳ የሰውን ሙሉ አጽም የዛፉ ግንድ ውስጥ ሊያገኙ ችለዋል። አጽሙን ከዛፉ ግንድ ውስጥ ሲያወጡትም ሙሉ የሰው አጽም ነበር። በተጨማሪም ከአጽሙ ጋር አብሮ የጋብቻ ቀለበትና ጫማ ተገኝቷል። ይህ ነገር ግራ ያጋባቸው ፖሊሶች ለምርምር አጽሙን የላኩት ሲሆን ከምርምሩ በኋላም የሴት አጽም እንደሆነና ከተገደለችም 18 ወራት እንዳስቆጠረች ይናገራሉ። ታዲያ ይህ ነገር ከተሰማ በኋላ የአካባቢው ሰዎች በጥንቆላ ምክንያት እንዲህ እንደሆነች ቢናገሩም ፖሊሶች ከዚህ አጽም ጀርባ ሊፈታ የማይችል ወንጀል እንዳለ ያምናሉ። ይህ ምርምር ከ1944 ጀምሮ ለሰባ ዓመታት ያክል በፖሊሶች ጥናት ቢደረግበትም አንድም መፍትሄ ሳይገኝለት በ2014 ዓ.ም ፋይሉ እንዲዘጋ ተደርጓል። ታዲያ ብዙዎች ሁፑት ቤላ ዳውን ዘ ዊቸልም ወይንም ቤላን ማን ዊቸልም የተባለ ዛፍ ውስጥ ከተታት ሲሉ ይጠይቃሉ። መቃብሯ ላይም ይህ ጽሑፍ ተጽፏል። በርካታ ፊልሞችም በዚህ ላይ ተመርኩዘው ተሰርተዋል። በዚህም ይህ ነገር አሁን ድረስ ለብዙዎች አጠያያቂና ሚስጥራዊ ነው። ይህ ቃልም በሰዎች ዘንድ በተደጋጋሚ ይነገራል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ፣ ሁሌም አዲስ።